ህዳሴ ግድብ ለኔ ህይወቴ ነው ስሜቱ ደግሞ በጣም ደስ የሚል ስሜት አለው ላቁ ህዳሴ ግድብ ለኔ የኢትዮጵያ መገለጫ ነው ብዬ ነው ማስበው እና ይሄ ታላቁ ህዳሴ ግድብን ኢትዮጵያ በመገደቧም ከፍተኛ ኩራት ይሰማኛል በዚህ ዘመን በዚህ ትውልድ ላይ በመሆኔም በዚህ ተሳታፊ በመሆኔም ደስተኛ ለኔ የታላቁ ህዳሴ ግድብ በጣም ብዙ ነገር ነው ማለት እንደዚህ በቃላት አልገልጽልህም ለሀገራችን በጣም ብዙ አስተዋጽኦ ያበረከተ ያለ ነገር ነውና ያው ከተጀመረ 6 አመት ሆኖታል በዚህ ማለት በዚህ ሂደት ላይ በጣም ብዙ ነገሮችን አይተናል ሞር ደግሞ በተግባር ላይ ሲውል ይሄ ነገር ሲያልቅ ለሀገራችን ምን እንዳበረከተ ብዙ ግልጽ ይሆንልናል ማለትና ይሄ ማለት ለኛ በጣም ትልቅ ነገር ለተማሪ ስፔሻሊ ለተማሪዎች ደግሞ ጥሩ ነገር ሊያመቻች የሚችል ነገር ነው ማለት ነው ህዳሴ ግድብ ማለት አሁን ለኔ ብቻ ሳይሆን ለኢትዮጵያ ህብረተሰብ በሙሉ ህይወታችን ነው ማለት እድገታችን ነው ልማታችን ነው ብዬ ነው ማስበው ከነበረን የኢኮኖሚ ደረጃ የሆኑ ስቴፖች ወደ ላይ ከፍ ያደርገናል ብዬ አምናለሁ እና ህልውናችን ነው ብዬ ነው ማምነው ህዳሴ ግድብ ለኛ ይሄ ትውልድ እድለኛነቱ ማረጋገጫ ነው አንድ ሁሌ በተሰራ ታሪክ ከመዘመርና ከመወደስ ራሱም ታሪክ ሰርቶ የሚያሳይበት እድል የተፈጠረበት ሁኔታ ስለሆነ እድለኛ ትውልድ ነው የራሱ ታሪክ እየሰራ እንደሆነ ማሳያ ነው ህዳሴ ግድቡ ከተገደበ በኋላ ሀይቅም ይመሰረታል እዛ ላይ ተርማን ኢነርጂም ለማመንጨት እንጠቀማለንና የተማረ ኃይል ብዙ ያስፈልገናል እና የተማሩ አሁን የፖሊሲውም 70-30 ናቹራል ሰባ መሆኑ ሞር ኢንጂነሪንግ ውስጥ እየገቡ ተማሪዎች እና ማሪን ኢንጂነርም መፍጠር ይችላል ተማሪዎች ላይ ሄደው መከታተል ይችላሉ ብዬ አምናለሁ እና ተማሪው ላይ ትልቅ አስተዋጽኦ አለው ግድቡ ብዬ አስባለሁ ተማሪነት እስከሆነ ያረኩት አስተዋጽኦ ቢኖር አቦንድ ገስቱን በትምህርት ቤታችን ለህዳሴ ግድብ አስተዋጽኦ ያደረገ ነው። በትምህርት ቤታችን የቦንድ እንገዛለን እና ቤተሰቦቻችንም እንዲገዙ እንጠይቃቸዋለን። በዛም ብዙ አባይ ግድብን ለማልማት እንጥራለን። እስከ ፍጻሜው ድረስ ከተለያዩ ማህበረሰቦች ጋር የምንችለውን አስተዋጽኦ በከኔ የሚጠበቁ ነገሮችን በማበርከት የህዳሴ ግድብ ፍጻሜ ላይ እንዲደርስ የበኩሌን አስተዋጽኦ አደርጋለሁ። በራሳችን አቅም የሚሰራ ከመሆኑ አኳያ የሁላችንም ንብረት ነውና በዚህ የሁላችንም ንብረትና ሀብት ከመሆኑ አኳያ በሁሉም ዘንድ ያለው ስሜት ጥሩ ነው። ያ ሁሉም እየጓጓ ያለው ውጤቱ ነው። ከፍ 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 ከፍ